ዛሬ እንግዲህ የሐሳብ ጉዳይ ስለሆነ እንትኑ ሰሌዳው ባዶ ነው የሚሆነው ሞር ቶክ እንዲሆን ነው መፈልጋው ብሌን እንዳለችው ሐሳብና የሐሳብ መሪዎች የሚለው ሐሳብ አንዳንድ ጊዜ ሐሳብ መሪ ያለው ወይ በሐሳብ የሚመራን ማን ነው ሐሳብ እንዴት ነው የሚመራው እኛን የሚለው ጥያቄ ክሪቲካል ጥያቄ ነው ምክንያቱም ስለ መልካምነት ስንነጋገር ስለ ባህሪ ስንነጋገር ስለ ባህል ስንነጋገር ከእያንዳንዱ ባህሪ እና ባህል ወይም ደግሞ መልካም ከምንለው እና መልካም አይደለም ከምንለው ነገር በስተጀርባ ሐሳብ አለ ሁሉ ጊዜ ግን ሐሳብ ብቻ አይደለም ያለው አንዳንድ ጊዜ ደግሞ ምን አለ የሐሳብ አለመኖርም አለ የሐሳብ አለመኖርም የሚፈጥረው ባህሪ አለ የሐሳቡ አይነትም ደግሞ አምሳያ ባህሪውን ይፈጥራል ሐሳብ ደግሞ ከሐሳብ ዓለም ወደዚህኛው ዓለም የሚሸጋገረው በሰዎች ማሰቢያ አልፎ ስለሆነ ሰዎች ከማሰቢያቸው በላይ ሐሳብ ሊሸከሙም ሊያስተላልፉም አይችሉም ለምሳሌ እዚህ ላይ ከተቀመጡ ቃዎች አንድ ሰው ብቻውን ሊሸከማቸው የሚችላቸው ነገሮች አሉ የማይችላቸው ነገሮች አሉ ተደጋግፈን ወይም ተረዳርተን የምንሸከማቸው ነገሮች ሊኖሩ ይችላሉ ያን መቀጠል እንችላለን ወደ ሐሳብ ዓለም ስንመጣ ግን ሐሳብ ክብደት ሊኖረው እንደሚችል ቁመትና ወርድ ያለው ነገር እንደሆነ ሐሳብን መሸከም ለሁሉም ሰው እኩል እንደማይቀልና እንደማይከብድ አንረዳም በተለይ ደግሞ ለሐሳብ በራቀ ባህል ውስጥ በመኖርበት ጊዜ ወይም ደግሞ ለሐሳብ ያለ ዋጋ በጣም በወረደ ማህበር ውስጥ በመኖርበት ጊዜ የሐሳብ ጦስ ሁሉ ጊዜ ቢያገኘንም ከሐሳብ አለመኖርና ጥሩ ካልሆኑ ሐሳቦች የሚመጡ ነገሮች በየቀኑ ብዙ ዋጋ ቢያስከፍሉንም እንደ ማህበረሰብም እንደ ግለሰብም ቆም ብለን ወደ ምንጩ በመሄድ መስራት ካልቻልን በስተቀር ሁሉ ጊዜ ውጤቱ ላይ ነው ዘመቻችን ሁሉ የሚሆነው ስለዚህ በየትኛውም ማህበረሰብ ውስጥ ሐሳቦች አሉ ልክ ማተር ወይም ደግሞ ቁስ እንዳለ ሁሉ አይዲያ ወይንም ደግሞ ሐሳብ አለ ያንዳንዱ ቁስ በሐሳብ ለመገዛት የተፈጠረ ነገር ነው ለምሳሌ እዚህ ቤት የምታዩቸው ቁሶች ሁሉ ከበስተጀርባ በነበሩት ሐሳቦች ምክንያት ይሄንን አዳራሽ እዚህ ምናየውን ውበት እዚህ ምናየውን ፋንክሽን ወይም ተግባር ለምሳሌ የድምጽ የብርሃን ሁሉ ነገር ፈጥሯል ይሄንን የሰሩት ሰዎችን سنናስብ ይሄን ያህል ማሰብ ይችላሉ ማለት ነው ከዲዛይን ወይም ደግሞ ቅዱን ከማውጣት ጀምሮ ይሄንን ነገር ሰርቶ እስከማስረከብ እንደገና ደግሞ የዚህ ነገር ባለቤት ለመሆን የሚያስችለው ከገንዘቡ ጀርባ ያለው ደግሞ ሌላ ሐሳብ አለ ባለቤት የሚያረግ የገንዘብ ግንዛቤ አለ ይሄንን ገንዘብ ደግሞ ሰርቶ መውሰድ የሚችል የመስራት አቅም ያለው በሐሳብ የተደገፈ ዕውቀትና ክህሎት አለ ወጣ ብለን ከተማችንን ስናይ ምን ያህል ማሰብ እንደምንችል የሐሳብ ልካችንን ያሳብቃሉ አይደል የምንኖርበትን ቤት አመጋገባችንን እርስ በርስ ያለንን ግንኙነት የሥራ ባህላችንን ከሰዎች ጋር ያለን ሪሌሽንሺፕ ህፃናትን እንዴት ትሪት እንደምናደርግ እንስሳትን እንዴት እንደምንይዝና ከእንስሳት ጋር ያለን ግንኙነት በአጠቃላይ ከተፈጥሮ ጋር ያለን ሪሌሽንሺፕ ሁሉ መጨረሻ ላይ ምን አይነት ሐሳቦችና ምን አይነት ሐሳብ ተከታዮች እንደሆነን በርግጥ ያሳያሉ ሐሳብ እንግዲህ ከድርጊት ውጪ ደግሞ ወደ ሞራል ዓለምም ስንሄድ የሞራል አቅማችንና የሞራል ግንዛቤያችንና ወይም ኮንቪክሽናችንና የሞራል አኗኗራችንም በሐሳብ በኩል አልፎ ነው የሚመጣው ምንም እንኳን የስህተትና ትክክል የጥሩና መጥፎ ዋጋ ላይ ቢለጥፍም የሞራል አቅማችን ግን ስቲል ያለ ሐሳብ ሞራል ሊኖር አይችልም ለምሳሌ ሰው መርዳት ጥሩ ነው ብንል ብቻውን ያ ጥሩ የሆነው ሰው መርዳት ሰው አይረዳም ምን ይፈልጋል ያ ጥሩነቱ ራሱን አታች የሚያደርግበት ሐሳብ ይፈልጋል ለምሳሌ የታመመ ሰው ከሆነ በጣም ጥሩ ስላሰብን ከህመሙ አይድንም ስለ ህመም ካለን ዕውቀትና ስለ ጤና ካለን ዕውቀትና ችሎታ ጋራ ነው ሰውን ልንረዳ ምን ይችላል
የተራበን ሰው በጣም ስላሳዘነና ስላስለቀሰ ልናጠግበው አንችልም። ምግብ የሚመጣበት ዕውቀትና ክህሎት ከምግብ ጋር የተያያዙ ሐሳቦችና ችሎታዎች ካሉን ግን ረዳን ይችላልን። ነገር ግን ሞራሉ ከሌለ ግን ሐሳቡ ደግሞ አንዳንድ ጊዜ ራሱን አይተገብርም። ስለዚህ የሐሳብ መሪዎች በመንልበት ጊዜ የሞራል ልዕልና ያላቸው፣ የሐሳብ ብቃት ያላቸው፣ የፍቃድ ደግሞ ጥንካሬ ያላቸው ሰዎቻችን እነማን ናቸው? በህይወት ያሉ ወይም ደግሞ በኖሩት ኑሮ እስከዛሬ ድረስ የሚገዙን እነማን ናቸው? አሉ ወይ? እንደ ማህበረሰብ አሁን ባለንበት ሁኔታ በሐሳብ ልዕልናና በሞራል ከፍታ እየሄድን ነው ወይ ያለ ነው? እንደ ሀገር ራሳችንን سنመለከት የምንኖርበትን ባህልና አብራውን ያሉ ሰዎችን በመናቃቸውም የማናቃቸውም የሚሆኑ ግን አገርን ከኛ ጋር ሼር የሚያደርጉ ከተማን ሼር የሚያደርጉ ስራ ቦታችንን ቤተሰቦቻችንን ሼር የሚያደርጉት ሰዎች ያላቸው የሐሳብ ሁኔታ ጥሩ ነው ወይ? ይሄንን ሚዛን ወደ ራሳችን ደግሞ ገልብጠን የኔስ ሐሳብ እና የሐሳብ ተጽዕኖዬ በሰዎች ላይ ምን ይመስላል? ስለዚህ ይሄ ተጽዕኖ ያንድዮሽ መንገድ ሳይሆን ከኛም ወደ ሰዎች ከሰዎችም ወደኛ ይመጣል። ሰዎች ቢሞቱም ሐሳባቸው ግን አይሞትም። ሌላው የሐሳብ ትልቁ ነገር ሰው ሊሞት ይችላል። ሰው ከአገር ጥሎ ሊሄድ ይችላል። እኛ ከሐሳብ አንጻርና ከሰው የሐሳብ መሪነት አንጻር አንድ ተረት አለን። ምንድነው ይሄ ተረት የሚለው? ሰው ካልሄደ ወይንም ካልሞተ አይመሰገንም የሚል ነገር አለን። እና ይሄ የሚያሳየን በአንድ በኩል በቀናው በኩል የሚያሳየን ነገር ምንድነው? ሰው ቢሄድም ቢሞትም ሐሳቡ ግን ጥሎና አይሄድም ማለት ነው። እንደነ ካርል ማርክስ አይነት ሰዎች ከሞቱ ከብዙ አመት በኋላ ነው ሶሻሊዝም ዓለምን በማጥለቅለቅ የብዙ አገሮችንና የብዙ ህዝቦችን ፌትና አኗኗር ሁሉ እንደገና ይገለባበጠው። ማርክስ ያንን ለማየት አልቻለም። እውነት ነው አይደለ? ኢትዮጵያ ውስጥ ኮሙኒዝም ይፈጠራል ብሎ አስቦ አይመስለኝም ኮሙኒዝምን ሲጽፍ። እንዲሁም ደግሞ ብዙ እምነቶቻችንን سنመለከት እምነቶቹን የጀመሩት ሰዎች ወይም ደግሞ እምነቱን የመጀመሪያ አስተማሪ በመሆን የጀመሩት ሰዎች ዛሬ የሉም በህይወት ወይም አካላዊ በሆነ መንገዱ ከኛ ጋራ የሉም። ነገር ግን ብዙ እምነቶች በአሁን ሰዓት በቢሊየን የሚቆጠሩ ሰዎችን ህይወት ይመራሉ። ዛሬ እያንዳንዳችን የለበስነውን ልብስ ብናይ ምናልባት ከመቶ ዓመት ወይም ከሁለት መቶ ዓመት በፊት እዚሁ ምድር ላይ የነበሩ ሰዎች ቢያዩን ግራ እናጋባቸው ነበር። ይህን አለባበስ የፈጠሩ የአለባበስ አሳቢዎች እኛን ግን ተጽዕኖ አድርገውብን ዛሬ ልክ አለባበሱ ይሄ ሆኖ ተገኝቷል። ስለዚህ ሐሳብ የትም አይሄድም። ነገር ግን ከሐሳብ ጋር አስተያየት ደግሞ የሚባል አለ። ኦፒኒየን የምንለው ነገር አለ። ሁሉም ሰው ኦፒኒየን ሊኖረው ይችላል። ለኦፒኒየን እንዲኖረን የሚያስፈልገን አንድ ተራ ጭንቅላት ብቻ ነው። ተራ ጭንቅላት ስላችሁ ኦርዲነሪ የሆነ ማይንድ ኦፒኒየን ሊኖረው ይችላል። እንደውም አንድ በጣም የታወቀ ጸሐፊ ናፖሊን ሂል የሚባል ምን አለ? Opinions are the cheapest commodities on earth. Anyone can give you for free ይላል። አስተያየት በጣም ርካሽ ሸቀጥ ነው። ማንም ሰው ሳይጠየቅ በነፃ ሊሰጥህ ወይም ሊሰጥሽ ይችላል ነው። አሁን ምናወራው ስለ ኦፒኒየን አይደለም። አክቹአሊ ኦፒኒየኖችን መግዛት ስለሚችሉ መልክ ማስያዝ ስለሚችሉ ከሐሳብ ዓለም ጋራ ስለተገናኙ በዛ ስፔሲፊክ ጉዳይ ላይ ተጽዕኖ ስለሚያመጡ ልክ እቃን ኮንክሪት ነው ብለን እንደምናስብ እዚህ ጋር ያለውን ፖዲየም ወይ መናገሪያ ልክ እንደዚሁ ሐሳብ። ስለዚህ ምንድነው እሱ? ብዙ ጊዜ አመለካከት ሰዎች ካላቸው እነታ ተነስተው ባላቸው አቅም የሚያወጡት እሳቤ ነው። ሐሳብ ግን ከኔ ውስጥ የሚወጣ ነሰሰርሊ ሳይሆን ሳማው ኦብጀክቲቭ የሆነ ሰዎች ቢተገብሩትና ቢቀበሉት ተጽዕኖ ማፍጠር የሚችል ለምሳሌ ወንበር የሚለውን ሐሳብ እንወስደው። ሲምፕል ሐሳብ ነው። ወንበርን በትክክል ማሰብ የሚችል ሰው የወንበርን ሐሳብ በትክክል ከገለጸው የምንቀመጥባቸው ወንበሮች በመለወጣቸው ይታያል።
አሁን ብዙ አይነት ወንበር አለ አይደለ? እዚህ ከተቀመጥንባቸው ጀምሮ ስለዚህ ምን ማለት ነው እሱ ወንበር የሚባለው ሐሳብ ግን ባይመጣ ኖሮ እዚህ ዓለም ላይ ምናልባት ሁላችንም መሬት ተቀምጠን ነው የምንሰማው ወይም ደግሞ ቆመን ነው ወንበር የሚለው ነገር ወሬ ታስቦ ስለተጠበቀን ገና ስንወለድ ወንበር ላይ ስለተወለድን ወይም ወንበር ያለበት ቤት ውስጥ ስለተወለድን ወንበር ሐሳብ አይመስለንም ለምሳሌ ኮምፒውተርን ብንወስድ ሐሳብ ነበር ኮምፒውተር የሌለበት ዘመን በጣም ሩቅ አይደለም ስለዚህ ይገባናል ከወንበር ይልቅ ኮምፒውተር በጣም ይገባናል ኮምፒውተር የሚባለው ነገር ሲያስቡ ሰዎች እና ወደ ሪያሊቲ ሲያመጡት ኦፒኒየን አይደለም ይሄ ምንድነው ወደ አንድ ለውጥ ወደሚያመጣ ቁም ነገር ሊለወጥ የሚችል ግን ያንን ማድረግ የሚችል በቃት ያለው አእምሮንና ክህሎት ዕውቀትን የሚጠብቅ ነገር ነው እንደውም ጥንት የነበሩት ፈላስፎች እንደሚናገሩት ሐሳብ ማለት በዚህ ፍጹም ባልሆነው ዓለም ውስጥ ወይም ደግሞ አካላዊ በሆነው ዓለም ውስጥ ያለ ሊገለጥ የሚጠብቅ ግን መተላለፊያ አይምሮ የሚፈልግ ነገር ነው ኢትስ ሳብስታንስ ነው ያንን ፒክ አርጎ በትክክል መግለጥ የሚችል ሰው ካገኘ ሐሳብ ነገር ይሆናል ስለዚህ አይዲያስ አር ቲንግስ ምን ማለት ነው ሐሳብ ነገር ነው ግን መገለጫ ቁስ ከማግኘቱ በፊት የሚረዳው አይምሮ ይፈልጋል ማለት ነው አንዳንድ ሐሳቦች በአለም ላይ ሰዎች እንዳሁኑ በቴክኖሎጂ በቀላሉ በማይገናኙበት ዘመን በአንድ ጊዜ በተለያየ ዓለም ያሉ ሰዎች እኩል ያሳባቸው ሐሳቦች አሉ ለምሳሌ ስልክ አንዱ ነው አሌክዛንደር ግራሃም ቤል አሜሪካን ሀገር ሆኖ ይመስለኝ ሲያስብ ያንኑ ሐሳብ ሌላ ዩሮፕ ደግሞ ያንኑ ነገር የፈጠረ ሰው ነበር በዛ ዘመን ስልክ መፈልሰፍ ስለነበረበት ሊሆን ይችላል ሐሳቡ ኦሬዲ ነበር ነገር ግን ቶሎ ብሎ ባለቤት የሆነውና ሐሳቡን ወደ አካላዊ ዓለም ያስተዋወቀው አሌክዛንደር ግራሃም ቤል ስለሆነ ቤል የሚለው ከስልክ ጋር የተያያዘ ስም ሆኖ ቀረ ስለዚህ ሐሳብ አስተያየት አይደለም አስተያየት ያለ ጥረት ቀደም እንዳልኩት እንዲሁ ውስጣችን በተቀመጠው አይምሮ ሐሳብ የግድ መተላለፍ ስላለበት የሚመነጭ ነገር ነው ስለዚህ ሐሳብ ከየት ይመነጫል የሚለውን ነገር መረዳት ያስፈልጋል ለምንድነው እሱ ሐሳብ በጣም ከባድ ስራ ይጠይቃል ሄዶ ለማምጣት የሰለጠነ አይምሮ ይፈልጋል ስርዓትና ዲሲፕሊን ይፈልጋል ሐሳብን ለምሳሌ አንድ ሰው የሆነን ወርቅ ከመሬት ውስጥ ቆፍሮ አውጥቶ አንጥሮ ጌጥ ከማደረጉ በፊት ወርቅ የማውጣት ፕሮሰስ ምን ያህል ከባድ እንደሆነ እናቃለን ከዚህ የተነሳ ወርቅና አፈር እኩል አይደለም ዋጋቸው አንድ መኪና አሸዋ ቢመጣና አንድ ትንሽዬ ግራም ወርቅ እኩል ዋጋቸው የሚሆንበት ምክንያት አሸዋ ዝቆ በመኪና ጭኖ ለማምጣት ያለው ችሎታና ጥረት ወርቅ አንጥሮ ከማምጣት በጣም የተለየ ወርቅ ሬር ነው ሲጀምር ሩቅ ነው ተደብቆ ነው የሚገኘው የመለየት ክህሎት ይፈልጋል የት ጋር ነው ያለው ስለዚህ ወርቅ የወርቅ ሙያተኞች ወይም ደግሞ ወርቅ የማውጣት የማይኒንግ ፕሮሰሱ ከባድ ነው ሐሳብ ደግሞ ከወርቅ ይከብዳል አሁን ጥያቄው ምንድነው እሱ እኛ ዛሬ ቻሌንጅ እንድንሆን አንዱ መፈልገው ከወርቅ የከበደና የረቀቀ ነገር እንዴት ነው እሱ ካሽዋ በረከሰው ኔታ ትሪት እናደርገው የሚለው እንድናስብ ነው እኛ ለአሽዋ እንኳን ያለን ክብር በጣም ከፍ ያለ ነው ለሐሳብስ ያለን ሁኔታ እንዴት ነው ዓለም ዛሬ የምትመራው በሐሳብ ነው በአለም ላይ አሁን የትኛውንም ስልጣኔ ወደ ኋላ ሄዳችሁ ብታዩት ያ ስልጣኔ ከዛ በፊት ያልነበረ ከዛ በፊት በዛ መንገድ ያልታየውን ሐሳብ በመምጣቱ ሌሎችን ስልጣኔዎች ጥሎ ወይንም ቀድሞ በመሄዱ ቀድሞ የነበረው ሐሳብን ያስረጃዋል ለምን ሐሳቡን ለጊዜ አሁን ካለው ሐሳብ የተሻለ የበለጠ የጨመረ ሐሳብ አለ በየዘመኑ ይሄ መጨረሻው ስልጣኔ ተብሎ የሚታሰቡ ብዙ ስልጣኔዎች ተነስተዋል ነገር ግን ቀጥሎ የሚመጣው የሐሳብ ስልጣኔ ሲፈጠር ሰዎች የመጀመሪያውን ነገር ስለዚህ የሐሳብ ዓለም ምናልባት ከአካላዊው ዓለም እጅግ የሰፋና የረቀቀ ነው አሁን ብዙ ቦታ ሰዎች አሁንም አልቋል ሁሉ ነገር ተፈልስፎ አልቋል እንላለን ነገር ግን እኛ ምንም ያልተፈለሰፈበት ሀገር ሆነን እንደሱ ስንል ሁሉ ነገር ተሰርቷል የሚባልበት ሀገር ግን አሁንም አዲስ ነገር እየተፈጠረ ነው ስለዚህ የመጀመሪያው ነገር ሐሳብ ምንጭ ያለው ሰዎች ሄደው በብዙ ጥረት ሊያመጡት የሚችሉ አንድ ሰው አንድ አዲስ ሐሳብ ይዞ ሲመጣ
በጣም ከፍተኛ ክብርና እይታ ሊኖረን የሚገባበት ምክንያት ሐሳብ ቀላል ቃል ስላልሆነ ነው። ብዙ ወርቅ ይዞ የመጣን ሰው የምንሰጠው ክብር ምን ያህል እንደሆነ ታውቃላችሁ አይደለ? ኢትዮጵያ ውስጥ ነዳጅ ተገኘ ወርቅ ተገኘ ቢባል ሁላችንም ላይ የሚፈጠረው ስሜትና ስጋት ከፍተኛ ነው። ምክንያቱም ዲፈረንስ ሊያመጣ እንደሚችል እንረዳለን። አሁን ብዙ ሰው በአሁን ሰዓት ነዳጅ ባይወጣ ይሻላል ብሎ ያስባል። ለምንድነው? ነዳጅ እንደውሃ እንዳልሆነ ስለሚያምን ነው። የሆነ ቦታ ነዳጅ ቢወጣ ደግሞ ሊያባላን ይችላል። እስኪ አባላን ድረስ ለነዳጅ ዋጋ እንሰጣለን። ግን ሐሳብ እንዳይመጣ ብሎ የሚፈራ ብዙ ሰው አለ ወይ? የሐሳብ ዋጋ ምን ያህል እኛ ውስጥ አለ? ቀደም እንዳልኩት የሰው ልጅ ባህሪ የማህበረሰብ ባህል ከሐሳብ ውጪ ሌላ ሊቀርጸው የሚችል ነገር የለም። ከሐሳብ ውጪ በመልበት ጊዜ ከሐሳብ እጦት ውጪ የሚለውንም ጨምሩትና ማለት ነው። ያንዳንዱ የጎደለ ሐሳብ ባህሪን ይሰራል። ስለዚህ ሐሳብ ላይ ስናስብ መኖሩ የሚያመጣው ጥሩ ነገር አንድ ነው። የተሳሳተ ሐሳብ የሚፈጥረው መጥፎ ነገር ሌላ ነገር ነው። የሐሳብ አለመኖር ግን ሁሉ ጊዜ መጥፎ ነው። አሁን በሐሳብ አለመኖር ውስጥ በሐሳብ እጦት ውስጥ ጥሩ ነገር የለም። አሁን ለምሳሌ መጥፎ ምግብ መጥፎ ነው፣ ምንም ጥያቄ የለውም አይደለ? የተመረዘ ምግብ፣ የተበላሸ ምግብ፣ ያልተመጣጠነ ምግብ መጥፎ መሆኑን እንስማማለን። ጭራሽ ምግብ አለመኖሩንም ግን ማሰባለሁ። የባሰው ነገር እሱ ነው። ሰዎች በምግብ እጦት ሊሞቱ ይችላሉ። በሐሳብ እጦት ሰው ምን ሊሆን ይችላል? ማህበረሰብ ምን ሊሆን ይችላል የሚለው ጥያቄ አስፈላጊ ነው። ስለዚህ ስለ መልካም ባህሪ ስናስብ፣ ስለ መልካም ባህል ስናስብ፣ መልካም ያልሆነው ነገር ከሐሳብ ጋር የተቆራኘ ስለሆነ በጣም ከመዋሃዱ የተነሳ በአሁኑ ሰዓት የምናየው ባህሪውንና ባህሉን ነው እንጂ ሐሳቡን ስላልሆነ፣ አሁን የእኛ ስራ ምንድን ነው? እሱ ይህንን ባህሪን ያመጣው ሐሳብ ከየት ነው? ምክንያቱም ሁላችንም ባህሪያችንን ብንመለከት፣ እንደ ማህበረሰብም ያለንን ባህሪ ብንመለከት፣ የሰዎችንም ይህንን ባህሪና ባህል ይዞ የተፈጠረ የለም። ምናልባት የተወሰኑ ዓመታት ወይም ክፍለ ዘመን ብንሄድ አሁን ያለው ባህል የለም። ስለዚህ የሆነ ቦታ ላይ በሆነ ሐሳብ መኖርና በሆኑ ሐሳቦች መጋጨት፣ በሆኑ ሐሳቦች መጉደል የተፈጠረ ነገር ነው። ሰው ቤተሰቡን መቀየር ከፈለገ መጀመሪያ መሄድ ያለበት ቤተሰቡን እንደዚህ ያደረገው ሐሳብ ምንድን ነው ብሎ ማሰብ አስፈላጊ ነው። ስለዚህ መልካምነት የሚመጣው በመልካም ሐሳብ ነው። ይሄ ቅድም እንደተናገርኩት ዝም ብሎ ሰው ጭንቅላት ውስጥ ዱብ የሚል ነገር ሳይሆን በብዙ ስርዓትና በብዙ ጥረት የሚመጣ ነገር ነው። ነገር ግን ቅድም እንዳልኩት ግንኙነቱ የአንድዮሽ አይደለም። ሰዎች ያላቸው ባህሪና ማህበረሰብ ያለው ባህል ደግሞ በሐሳብ ላይ ጫና ይፈጥራል። ሐሳብ ብቻ ሳይሆን ጫናውን የሚፈጥረው ለምሳሌ ከሐሳብ ጋር የተጣላ ባህል ካለ ሐሳብን የማድረቅ ነገር ስላለው፣ ስለዚህ አሁን ባህላችንም ሐሳብ ላይ ተጽዕኖ አለው። ለምሳሌ አዳዲስ ሐሳቦችን ለመቀበል ኦፕን የሆነ ሐሳብ በመስማት ኤክሳይትድ የሆነ ወይም በቀላሉ የሚደሰት ሐሳብን መጎርጎርና መፈተሽና ማግኘትና በመጣው ሐሳብ ላይ ተባብሮ ሌላ ትልቅ ሐሳብ የመፍጠር ባህል ነው ያለን ወይንስ አዲስ ሐሳብ በመጣ ቁጥር ሰዎችን ማንቋሸሽ፣ ማጣጣል፣ ፈሪ መሆን ነው ያለን? ለሐሳብ አለርጂክ የመሆን ባህሪ ነው ያለን? የግላችንንም ነው ማለት ነው። አንድ አዲስ ሐሳብ ስታዩ ምንድን ነው የሚሰማችሁ? አዲስ ሐሳብ ፍለጋ ምን ያህል ኢንቨስት ታደርጋላችሁ ራሳችሁን? በስንት ጊዜ ነው አዲስ ሐሳብ ውስጣችሁ የምታስገቡት? ስራዬ ብለን ማለት። ስለዚህ ይሄ ባህሪያችንና ባህላችን ደግሞ መልሶ ከሐሳብ ጋር ያለንን ዝምድና ምን ያደርጋል? ወይ የበለጠ ሐሳብ ወዳዶች እንድንሆን እንደ ማህበረሰብም እንደ ግለሰብም ያደርገናል፣ ወይ ደግሞ ሐሳብ ጠል ስለምንሆን ከሐሳብ ጋር ጠበኞች ስለምንሆን እኛ ጋር ቀድሞ የመጡ ሐሳቦች ከኛ ሄደው ሌላ ቦታ ሲለመልሙ ሲያድጉ ከዛ መልሰን በውድ ዋጋ በእቃ መልክ እንገዛቸዋለን። ከዛ ምን እንላለን? ይሄ እኮ ሐሳብ የኛ ነበር እንላለን። ግን የኛ ነበር እንስላለን የኛ አይሆንም። ሐሳብ መጀመሪያ ባለቤቱ ለሆነው ሰው ነው ባለቤት ሆኖ የሚቀረው። ሌላው ሰው ሁሉ እቃውን ነው የሚገዛው። ስለዚህ በአሁኑ ጊዜ ለምሳሌ ብታዩ ብዙ የጥንት ስልጣኔዎችን ምዕራባውያን ከቁጥጥር ውጪ በሆነ መንገድ ብዙ ነገሮች እየሰሩ በዝርፊያ ያህል ይመረምራሉ። ጥንታዊ ቋንቋዎችን የእኛን ሀገር ግዕዝን ጨምሮ ሌሎችንም
ስራዬ ብለው አጥንተው በዛ ውስጥ የተደበቁ ሐሳቦችን ምን ያረጋሉ ምን ማለት ነው ሐሳብ አጥተው አይደለም ግን ሞራ ሐሳብ ስለሚፈልጉ አሁን ተቀብረው ባሉ ስልጣኔዎች ውስጥ ከሰዎቹ ሲሞቱ አብረው አልሞቱም ግን በጽሁፍ በተለያዩ መንገዶች ያሉ ሐሳቦች አሁን በሚድል ኢስት እና በኢራቅ በሶሪያ የተደረጉ ነገሮች ላይ እቃ አይደለም ብዙ ዝርፊያ የተካሄደበት ብዙ ቀደምት ስልጣኔዎች ላይ ያሉ ጽሁፎች ብዙ አርቲፋክቶችን ምዕራባውያን በጣም በብዙ ዋጋ ነው የሚገዙት በቻሉት መጠን ይፈልጋሉ ይሄ ለሐሳብ ያለውን ሐሳብ ያለውን ዋጋ ነው እኛ ግን የራሳችን የሆኑትን ሐሳቦች እንኳን ከራሳችን ውስጥ የፈለቁትና የቆዩትን ሐሳቦች የምንለካበት መንገድ እንዴት ነው ከዚህ ጋራ ምናነሳው ነገር ምንድነው የሐሳብ መሪ ባይኖር ባንድ ሀገር ውስጥ ምን ልንሆን እንችላለን? ሐሳብ መሪ ባይኖር ምን ይፈጠራል? የሚለው ጥያቄ ነው። ምን እንደሚሆን ታውቃላችሁ? የሐሳብ መሪ የሌለበት ማህበረሰብ ቤተሰብ ሀገር ውስጥ ሁሉ ሰው መሪ ይሆናል። በዛ ነው አንዱ የሚታወቀው። ምክንያቱም ሐሳብ ሊበላለጥ ይችላል። ኦፒኒየን ግን ሊበላለጥ አይችልም። የኔ አመለካከት የኔ አስተያየት ነው እንጂ ምንም ሊያመጣ የሚችለው ስለዚህ ምንድነው እሱ የጉልበተኞች አስተያየት ሊገዛ ይችላል እንጂ ሁሉም ሰው በአቅሙ መሪ ይሆናል። አሁን ሐሳብ በሚን የሐሳብ መሪዎች ባሉበት ስፍራ ሰዎች በተለያየ ስፍራ ለሚሰሩት ስራ ግብአት ስለሚያገኙ ስልጣኔ መልካምነትና ከፍ ያለ ነገር ይሆናል። አለበለዚያ ግን ብዙ ጊዜ የሐሳብ መሪዎች ከአንድ ማህበረሰብ ውስጥ ሲጠፉ ሁሉም ነገር ወደ እኩያነት ይቀየራል ማለት ነው። ከዚህ ተነሳ ምን ይፈጠራል? ሐሳብን ማፍለቅ የማይችሉ ነገር ግን ሐሳብን ማስተላለፍ የሚችሉ ነገሮች ሁሉ አስቸጋሪ የሆኑ ማህበረሰብን የማይጠቅሙ መሆን ይጀምራሉ። ለምሳሌ ሚዲያን ብንወስድ፣ አርትን ብንወስድ፣ ትምህርት ቤቶችን ብንወስድ ሐሳብ በሚጠፋበት ጊዜ በእነዚህ ቦታዎች ላይ የሚንሸራሸሩት ነገሮች ሰዎችን የሚያሰለጥኑና ሰዎችን ከፍ ወዳለ ቦታ የሚያደርሱ ነገሮች ሳይሆን ፖለቲካውን ብንወስድ የሐሳብ ጦት ሁሉ ጊዜ ምን ይመጣ መረንነት ይፈጥራል። ሁሉም ወደ ፈለገበት እንዲሄድ ያደርጋል። ምክንያቱም ገዢ ሐሳብ ስለሌለ ያንን ሐሳብ ደግሞ ተጠቅሞ የሚመራ ሰው ስለሌለ ከዛ በኋላ መጨረሻ ላይ ምንድነው የሚፈጠረው? ሐሳብ ሲያንስ ጉልበት አቅም ያገኘ ይመጣል። ስለዚህ ጉልበተኞች የሚመሩት ማህበረሰብ ውስጥ መኖርን ጀምራለን ማለት ነው። ምክንያቱም የሰው አካላዊ ጉልበቱ አእምሮአዊ ጉልበቱ በሌለበት ቦታ ስፍራውን ስለሚወስድ ማለት ነው። ከዚህ አንፃር ዛሬ ትንሽ እንድናስብ የምፈልገው አገራችን ኢትዮጵያ ባለፉት 100 አመታት 100 አመት ብቻ እናስብና ወይም እዛ አካባቢ ባለው ጊዜ ከሐሳብ አንፃር እንዴት ነበርን? ምን አይነት ሐሳቦች ነበሩ? እንደ ሀገር ሲገዙን በሐሳብ የፈጠርናት ሀገር ምን ትመስል ነበር? አንዳንድ ሀገሮች በሐሳብ ላይ ሐሳብ ያደረጁ አገራቸውን ወይም ደግሞ ማህበረሰባቸውን በመገንባት ለሐሳብ ያላቸው ክብር በጣም ትልቅ ከመሆኑ የተነሳ በብዙ አመታት ውስጥ ከፍተኛ መደረጃት ላይ ሲደርሱ እናያለን። ብዙ ኢንተረስቲንግ ነገሮች አሉ። የኛን ሀገር ስናስብ በተለይ አሁን ሞደርን የሚባለው የኢትዮጵያ ሀገር በዚህ መልክ ቅርጽ መያዝ ከጀመረበት ጊዜ ጀምሮ ብዙ መሪዎች ስናይ በጣም ወጣቶች ናቸው። ሁሉም መሪዎች ማለት ትችላላችሁ። እንደው በትራንዚሽን ውስጥ ከመጡት መሪዎች ውጪ ያሉት መሪዎች ከ35 ዓመት እድሜ በታች ሆኖ ነው አገር መሪ የሆኑት። ሁሉም እነዚህ መሪዎች ማለት ትችላላችሁ ሰው ሳይተኩ ነው የሄዱት። በሆነ ምክንያት ወይ ተወግደው ወይ ሞተው ነው የጠፉት። በእያንዳንዱ 15 20 እና 25 ዓመት ሜጀር የሆነ ከፍተኛ ነውጥ እየተካሄደ ብዙ ጥፋቶች እዚህ ሀገር ላይ ተካሂደዋል። ኢቭን አሁን ከአጼ ምኒልክ በኋላ የልጅ ኢያሱ የንግስት ዘውዲቱ የአጼ ኃይለ ሥላሴ አካባቢ ያለው ለውጥ ስትመለከቱ በጣም ብዙ
ርኩቻ የበዛበትና የፓወር ትራንዚሽኑ በጣም ኮንፊውዚንግ የነበረ እንደሆነ ማየት ትችላላችሁ ሂስትሪውን ስታዩ እንደገ እንደ ሀገር ያለውን አጠቃላይ ከዛም በፊት ያሉትን መሪዎች ስትመለከቱ በጣም ረዘም ላለ ጊዜ ገዢ ሐሳብና በሐሳብ የሚመሩ ሰዎች ሳይሆን በብዛት በጉልበት የሚመሩ ሰዎች በመኖራቸው የተነሳ እንደ ሀገር ብዙ አሁን የምናያቸው ነገሮች ያጭር ጊዜ የመጡ ነገሮች ሳይሆኑ ረጅም ጊዜ ቆዩ እንደሆኑ እንመለከታለን። እንግዲህ ለረጅም ጊዜ ትንሽ ተረጋግቶ አንድ አይነት እንትን የነበረው በአጼ ኃይለ ሥላሴ ጊዜ ወደ 44 ዓመት ያህል የቆየ መንግስት ቢሆንም በዛን ጊዜ ውስጥም ብዙ ጥፋቶች ከሐሳብ አንጻር መካሄዳቸውን ማሰብ እንችላለን ወይም ከሐሳብ መሪዎች ምክንያቱም ብዙ ሳይቆዩ የጣሊያን ወረራ ጊዜ ጣሊያኖች ትልቅ ያጠፉት ኢትዮጵያ ውስጥ በጊዜው ገና ማቆጥቆጥ የጀመሩትን የሐሳብ መሪዎች ነው እና የሐሳብ እንትኑ በአገሪቱ ውስጥ ዘመናዊ ስልጣኔ መምጣት በጀመረበት ጊዜ ብቅ ብቅ ያሉ ሰዎችና የተሰበሰቡ ትንሽ የሐሳብ ሰርቶ ማሳያዎችን ነው ያወደሟቸው። እነዚህ ሰዎችን ኢንቴንሽናሊ እንዳጠፏቸው ማንበብ ትችላላችሁ። ከዛም በኋላ እንደገና የታሳስ ግርግር ተብሎ በነመንግስቱ ነዋይ ጊዜም ብዙ ሰዎች ተጠፍተዋል። ስለዚህ ይሄ ብቅ እያለ የሚጠፋው ነገር ዘመን ያስቆጠረ ነው። እንግዲህ ከ53 54 ዓመተ ምህረት አካባቢ ከሆነ በኋላ ገና 10 12 ዓመት ደግሞ እንደገና ደግሞ አዲስ ዌቭ አብዮቱ በፈነዳበት ጊዜ የነበረው ትውልድ ሲመጣ የፈነዳው አብዮት ሐሳብን ይዞ የተነሳ አብዮት ነው። ለመጀመሪያ ጊዜ እንደ ሀገር ሀገርን በሐሳብ መምራት በአይዲያ መምራት የሚለው ነገር በኢትዮጵያ ውስጥ አገር ስኬል የታየበት እንቅስቃሴ ነው ብለን ማሰብ እንችላለን። ያ ትውልድ ከብዙ ትውልዶች የሚለየው ለሐሳብ የነቃ ትውልድ መሆኑ ብዙ የማንበብ የመከራከር አይዲዮሎጂካሊ ነገሮችን የመመልከት ወይም በሐሳብ የመመልከት ብቃት የነበረው ትውልድ ያለውን ስታተስኮ ያለውን አጠቃላይ ነገር በሐሳብ የመሞገት ጅማሬ ነበር። ነገር ግን የተመረጠው ሐሳብ እንደምታውቁት እዝ እንደሚላችሁ ኮሙኒዝም ነበረ። ያ ሐሳብ ኤንድ ቱ ኤንድ ጫፍ እስከ ጫፍ ታይቶ ይሄ ነገር ከኛ ሀገር ባህል ከሰው ሁኔታ ጋር ይሄዳል ወይ፣ እንዴት አድርገን ነው ይሄን ሐሳብ የምናስገባው ተብሎ ወጥ በሆነ መንገድ የታሰበበት ሳይሆን የተፈጠረውን ቫኪዩም ወይም ደግሞ ክፍተት ለመሙያ ብቻ በግብታዊነት ወታደሩም ያው ሌላ ነገር ስላልነበረው ጊዜው በሐሳብ የሚመራበት እንደሆነ ገብቷቸዋል ወታደሮቹ። ለጊዜው አክሰሰብል የሆነው ሐሳብ ሞር አርቲኩሌትድ የሆነው የተነገረው ሐሳብ ኮሙኒዝም ነበረ። ስለዚህ እንግዲህ ወታደር ኮሙኒስት ሆኑ። በዛን ጊዜ እንግዲህ በሐሳብ ላይ ከፍ ከፍ ያሉት የሐሳብ መሪዎች ቁጭ ብለው የማውራት የሐሳብ ስርዓቱ ግን ገና አልዳበረም ነበር። ስለዚህ ሐሳብን መሸከም የማይችል ማህበረሰብ እንደነበረ የምታውቁት ቶሎ ወደ ጠመንጃ ወደምናውቀው ነገር ነው የምንሄደው። በነገራችን ላይ የማናውቀው ነገር ሲያጋጥመን ይሄ ሰው ባህሪ ነው። ስለዚህ ጊዜው በሐሳብ የሚመራበት ጊዜ ቢሆንም በጣም ኤክሳይቲንግ ታይም ቢሆንም ሜጀር የሆኑ አገራዊ ለውጦች የተካሄዱበት ጊዜ ቢሆንም ግን ሁሌ የምናውቀው ጠመንጃ ስለነበረ እና ብዙ ግራ ይግባቸው አሁንም ሰዎች ጠመንጃ በጣም ሲወዱ ምንዝም አፈራችሁን። አሁን ጥያቄው ምንድነው? እሱ እንዴት አድርገን ነው ጠመንጃ ጥለን እስክሪብቶ ምን ይዘው ነው? ይሄን ሁሉ ምሳሌ ማመጣላችሁ። በሐሳብ ለውጥ ከፈለግን መሳሪያው እስክሪብቶ ነው እንጂ ጠመንጃ ሊሆን አይችልም። ስለዚህ በዛን ጊዜ ቀይና ነጭ የሚባሉ ሽብሮች ተፈጥረው አንድ ትውልድ ቤዚክሊ ፕሮሚሲንግ የነበረው ትውልድ በጠቅላላ ነው የጠፋው። ምናልባት እንደ ሀገር ለቅሶ መቀመጥ ሁሉ ሳይኖርብን አይቀርም ብዬ አስባለሁ። ምን ያህል ሲግኒፊካንት እንደሆነ ምን ያህል በዚህ ሀገር ላይ የፈጠረውን ገደል ለመረዳት ለማሰብ ጊዜ የወሰድንም አይመስለኝም። የሞተው ብቻ ሳይሆን አገር ጥሎ የሄደው አገር ጥሎ ሲኮበልል በየመንገዱ የሞተው ከዛ የተረፈው እንኳን አሁን በምዕራባውያንና በብዙ ሀገሮች በስኬትና በፍርሃት ነው የሚኖረው። ስለዚህ አሁን እንኳን ከዛ ዘመን ጠብና ቁስለትና ግጭት ነፃ ያልወጣ ብዙ ሰው አለ እና ያ የፈጠረው ጋፕ በጣም ትልቅ ነው።
እና የተፈጠረውን ለውጥ የተበቀነው በመግትና በውይይት በሐሳብ የበላይነትና ሐሳብ መሪዎችን በመከተል ሳይሆን አብዮቱ የተጠበቀው በጠመንጃና በአብዮት ጠባቂዎች ነው። ይሄ በጣም ትልቅ ነገር ነው። ምክንያቱም እነዚህ አብዮት ጠባቂዎች ብዙ ቦታ ሰጥተው ብዙ ሰው ገለዋል። ሰው ገለው የጥይት ዋጋም ይጠይቁ ሰዎች ናቸው። ይሄ በጣም ላንድ አገር ከሐሳብ ነጻ የነበርን ህዝቦች እንደነበር ነው የሚያሳየው። በጣም አስቸጋሪ ነው። ከዚህ ጋር የተፈጠሩት የእርስ በርስ ጦርነት ድርቅ ስደት በረሃብ የታወቀን አገር በመሆናችን የተፈጠረው የአይዴንቲቲ ክራይሲስ በሄድንበት ሁሉ ገና ኢትዮጵያ ስንል እንዴት ነው ምግብ አለ? ወፈር ብላችሁም ከተገኛችሁ ችግር ነው። መቼ ነው የመጣው? ጥሩ በልታል መባሉ እንደ የተፈጠረብን ቀውስ እስካሁን ድረስ ለማስለቀቅ አስቸጋሪ የሆነው ከዛ ጋር አብሮ መጥቶ ብዙ የተረሳው አንዱ አጥፊ ኃይል የነበረው በኤድስ ምክንያት ደግሞ እንደገና የተዘረፈው ትውልድ የድር ድንኳኖች እንኳን አንድ ቀን አንድ ቤት ሁለት ቀን ማደር እስከማይችሉ ድረስ በጣም ብዙ ወጣትና ብዙ የተማረ ሰው በጣም ሌላ ትራውማ ነበረ ኤድስ። አሁን ምናልባት እንደ ትዝታ ልናወራው እንችላለን እንጂ እኔ በጊዜ የሕክምና ተማሪ ስለነበርኩኝ ሆስፒታሉ ስንሄድ ራውንድ ስናደርግ ዝም ብለህ ጨፍናችሁ 70-80% ኤድስ ያለበት ስለነበረ ቀላል ነገር አይደለም። ከዚህ የተነሳ እንደ ማህበረሰብ ያሳለፍናቸው ቁስለቶች፣ ትራውማዎች ውስጣችን ለሐሳብ ያለንን ክፍተት እንዴት እንደዘጉት ለማሰብ እንደገና ቁጭ ብሎ መነጋገር ያስፈልጋል። ምክንያቱም ከፍተኛ የሆነ የስነ ልቦና ቁስለትና ፍርሃት አለ። ከዚህ ላይ ነው እንግዲህ ይሄ 17 ዓመት ከቆየ በኋላ ነው እንግዲህ የመንግስት ለውጥ ተደርጎ ብዙ አፕሂቫልስ ተፈጥረው ሌላ ደግሞ ሐሳብ የመጣው ከኮሙኒዝም በኋላ በአብዛኛው ዘርና ብሔር ተኮር የሆነ የማንነት አስተሳሰብ ሲመጣ ሰው ካለፈው ቁስለቱ እንኳን ሳይወጣ አብዛኛው ወጣት ብሔራዊ ትድርና በሚፈራበት ጊዜ ከሆነ ስለዚህ ብሔራዊ ትድርና አትውሰዱኝ እንጂ ልጄን አትውሰዱብኝ እንጂ የመጣችሁትን አምጡ ብሎ በጣም ፓሲቭ የነበርንበት ጊዜ ይመስለኛል ያ ጊዜ። ስለዚህ ዘር መር የሆኑ አስተሳሰቦች ሲበቅሉ ሲያድጉ ሲያፈሩ ልብ ብሎ የሚያሰባቸው ሰው አልነበረም። በውስጡ የተሰሩ ጥሩ ነገሮች ቢኖሩም ግን በአብዛኛው ይሄ ዘር መር የሆነው ካርታው በክልል የተከለለ ክልክል ሀገር ስንፈጥር ይሄ በተደጋጋሚ እየፈረሰ የሚሰራው ምስለ ሀገር ወይም ደግሞ ኢትዮጵያ ራሷ ምን እንደምትመስል እንኳን ግራ ገብቶ መጨረሻ ላይ የመሰለችውን ትምሰል ወደሚል እይታው ስንገባ ምን እንደሆነ አሁን መልካቸው ነገር መሰላቸው። ይሄን ሁሉ ነገር አይምሯችን እየተቀበለ ነው የቆየ ነው። ይሄ ጀነሬሽናል ሚሞሪ የትም አይሄድም። በዚህ ውስጥ እንግዲህ እየተፈጠሩ የሚጠፉት አንደኛ እየተጀመረ የሚፈርስ መንግስት፣ ሁለተኛ ራሳቸውን የማይተኩ ተመላኪ መሪዎች ሲኖሩ ሙሉ አብሶሊት ፓወር ነው የሚኖራቸው፣ ሲሄዱም አብሶሊትሊ ነው የሚሄዱት እና ይሄ የሚፈጠረው ተደጋጋሚ ነገር ነበረ። እዚህ ውስጥ እንግዲህ አብዮት ከዲሞክራሲ ጋር ተዋህዶ አብዮታዊ ዲሞክራሲ፣ ልማት ከመንግስት ጋር ተዋህዶ ልማታዊ መንግስት፣ በክልል የተከፋፈለ አንድ ሀገር፣ እነዚህ ነገሮች ቁጭ ብለን አስበናቸው ይሆን ብዬ ይጠይቃለሁ። እኔ አሁን አንዳንድ ጊዜ ሳስብ እንዲህ አብዮትና ዲሞክራሲ እንዴት ነው የሚሄደው? ምክንያቱም አብዮት አመፅ ማለት ነው። አመፃዊ ዲሞክራሲ እንደማለት አመፃዊ ማለት ብዙዎቹ አይዲዮሎጂዎቻችን ከኛ ያልመነጩ ስለሆኑ ቃልና ቃል እንኳን ስናዋህድ እንዴት አድርገን ነው እነዚህ ነገሮች የሆኑት? በዚህ መሃል ይሄ ምርጫ 97 ዛሬ ፖለቲካ ያወራው እየመሰላችሁ ነው መሰለኝ። ግን ከዛ ከፖለቲካ ነፃ ሆኑና አስቡት እንደ አሁን እንደ ሐሳብ እንድታዩት ነው የምፈልገው። I don't have any interest as a person in the politics of it. ምርጫ 97 የፈጠረው ምንድነው ብትሉኝ እኔ ምርጫ ያጣ ትውልድ ነው። ከዛ ጋራ ተከትሎ የተፈጠረ ፈጣን የሆነ የሞራል ግሽበትና ሰዎች ራስ ወዳድ በሆነ መንገድ
ፐርሰናል ኢንተረስታቸው ብቻ አገራቸው ወደ መሆን የተፈጠረው የኮረፕሽን ፍጥነቱ ከዛ በኋላ የፈጠነ ይመስለኛል ሳማው የኔ አናሊሲስ ነው ሮንግ ሎን ይችላል በኋላ ልናወራበት እንችላለን ከዚህ ጋራ በጣም አሰቃቂው ነገር ኢትዮጵያ ውስጥ የተፈጠረው ነገር የጥበብ መክሰም ነው የጥበብ መክሰም ማለት በስነ ጽሁፍ በብዙ ነገሮች ውስጥ በመንሰራቸው ስራዎች አርክቴክቸሮቻችን መንገዶቻችን ስራዎቻችን ላይ ሁሉ የውበትና የጥራት መውደምና አዲስ የተፈጠረው የማዳረስ ባህል ሰተት ብሎ ገባ ስለዚህ ስለውበት የሚጨነቅ ስለምቾትና ምቾት ቅንጦት የሆነበት ብዙ ነገሮቻችን ከኳንቲቲ እንጂ ከኳሊቲ አንጻር የማይታይ ማህበረሰብ እየመጣ ሲሄድ በዚህ መሃል ትምርትም አፌክትድ ሆኗል እንግዲህ ከሐሳብ አንጻር ያልተነካ ነገር እንደሌለ እንድናስብ ነው ያልተማሩ መምህራን እየበዙ ሲመጡ የተማሩ ማየማን ደግሞ ተበራከቱ ይሄ ደግሞ የማይደማመጥ ግን የሚጫጫው ማህበረሰብ ፈጠረ ከዚህ ጋር አብሮ የብዙሃን ዝምታ የጥቂቶች ጫጫታ የልሂቃን ሽሽት ያላቂዎች ድፍረት የደጎች ፍርሃትና የክፉዎች ቅብጠት አገሪቱን ያንከራተታት ጀመር ማለት ነው ብዙ ማቁ ሰዎች ደፋር ሲሆኑ ብዙ አዋቂ የሚባሉ ሰዎች ወይ ዝምተኛ ወይ ደግሞ አገር ጥሎ ሸሽ በመሆናቸው ምክንያት የተፈጠረውን ነገር እንድናስብ ነው ይሄ ደግሞ የዋጋ ድልደላውን ለሀገሪቱ የደላሎች ስራ እንዲሆን የሁሉ ነገር ዋጋ የሚደለድለው ደላላ ነው አይደል አይታችሁ ከሆነ በመኪና እንኳን በቀለሙ ዋጋው ከፍና ዝቅ እንዲል የማርም ከዚህ የተነሳ ሰራተኞች ሳይሆኑ ደፋሮች የሚገኙበት አገር ሆነ የሚሰራ ሰው እንደሚከብር እርግጠኛ አይደለም የሚደፈር ሰው ግን ይሄም ደግሞ ተገልጋይን ከሰው የማይቆጥሩ ደንበኛን የሚጎዱ ሸቀጦችን እያመጡ በማራገፍ በጎዶሎ ትርፍ የሚከብሩ አርቲፊሻል ሀብታሞች እንዲፈጠሩ አገሪቱ ላይ ሆነ በዚህ መሃል ህጉም ከዚህ አልተረፈም ህግ ይወጣል ግን ህግ ከወረቀት በላይ ከጉልበተኛ በታች ሆኖ ታፍኖ እንደሞተ ሁላችንም እናቃለን ስለዚህ ማንም ሰው በህግ ላይ እምነት እንዲኖረው እንዳይኖር ምክንያቱም ህግ የሞተ ነው ምክንያቱም ጉልበተኛ ከላይ አለ ወረቀት ከታች አለ በየት በኩል ይንቀሳቀስ እና ሌላው እዚህ ውስጥ የተፈጠረው ነገር ግለሰብ የሚባለው አንድ ሰው በማህበረሰብ ወይም ደግሞ የግሩፕ አሽከር በመሆን ለብቻው የማያስብ ነገር ግን ለብቻው ሲሆን ለራሱ ብቻ የሚጨነቅ እየተሽቀዳደመ የሚቀደም አዲስ በጣም አስገራሚ ትውልድ ፈጠርን ማለት ነው። እዚህ ውስጥ አኗኗራችን ላይም አንድ ልብ ያላልነው ነገር በተለይ ከተሞች አካባቢ በዛ ሰዎች ከኖሩበት ሰፈር እየተነሱ ወደ አዲስ ሰፈር በሚገቡበት ጊዜ የሚፈርሱት ቤቶቹ ናቸው እንጂ ብዙ የሚያሳስቡን በብዙ አመታት የተገነቡት ማህበራዊ ድሮችና ሶሻል ካፒታል የሚባለው የሰዎች መተዋወቅ መከባበር መተሳሰብ እንዴት እንደፈረሰ እንደዋጋ እንኳን ሳይሰጠው ሰዎች የት እንደሚወሰዱ ሳይታወቅ ቢያንስ እንኳን አንድ ህንጻ ላይ አብረው እንዲኖሩ እና ያን ማህበራዊ ድራቸው እንዲጠብቁ ሳይደረግ ብዙ ሰዎች እንዲሁ የተበተኑ ብዙ አመታት የፈጁ ሰፈሮች ቤቶቹ ሲፈርሱ የማይታየው ዋጋው ደግሞ ከገዘብ በላይ የሆነ ነገር እየፈራረሰ ሰዎች በአሁኑ ሰዓት ከላይና ከታች ከጎን የሚኖረውን ሰው ማን እንደሆነ ከየት እንደመጣ በማያውቁበት ሁኔታ መኖሩም እየተለመደ ስለመጣ ትልቁ ሀብታችን ማህበራዊ ካፒታሉ ስለሆነ እሱም ብዙ ተጎዳ። ከዚህ ጋራ አብሮ መፈክር ዘመቻ እና የተለያዩ ድንገት የሚፈጠሩ አመት ባሎች እየበረከቱ ሰዎች ለስራ ጊዜ ሲያጡ እየታየ እነዚህ ነገሮች ደግሞ መፈክሩን ዘመቻውንና አመት ባሉን ለማድመቅ ሁሉ ሰው ገጣሚና ባለቅኔ አብዛኛው ሰው ፈላስፋና ፖለቲከኛ እጅግ ጥቂት ሰው ግን ሰራተኛ ሆኖ በጥቂት ሰው ተከሻ ላይ የሚኖር ህዝብ ነው የፈጠር ነው አክቹአሊ ጥቂት ፈላስፋ ጥቂት ባለቅኔ ይበቃ ነበር እንደሱ ግን ሊሆን አልቻለም ይሄም የመጨረሻ የሐሳብ ድምጽ ሆኑ ሃይባሽ ሽማግሌዎች እንዲጠፉ በእነሱ ፋንታ አቀንቃኝ ኮልኮሌዎችና
ስራ ፈት ባተሊዎች በየሰፈሩ በዙ ማለት ስለዚህ ዛሬ አሁን ሽማግሌ ሲፈልግ ሽማግሌ አይገኝም መካከለኛና ደርባባ ሐሳብ ያላቸው አንተም ተው አንቺም ተይ ባይ ሽማግሌዎች የማንንም ያሉ ሆኑ የሁላችንም ሊሆኑ የሚገባቸው ሰዎች መሐል ሰፋሪ አደርባይ አስመሳይ በሚል ከሁሉ ማቅጣጫ በተተኮሰሩም ታለቁ ወይ ሸሽተው ወይ ሞተው ስለዚህ የሊቃንና የሽማግሌዎችን ቦታ ጠፋ ማለት ነው ይሄ ሁሉ ከሐሳብ ነጻ ከመሆን አንጻር የሚፈጠሩ ነገር ናቸው ይሄ ጉዳይ ሚዲያውንም አልተው ሚዲያው ላይ ምን ፈጠረ ዋናው ሜንስትሪም ሚዲያው የጫህዮች ሜዳ ማህበራዊ ሚዲያ ደግሞ የጋጠ ወጦች ጓዳ ሆኖ በጫጫታ መሃል ህዝቡ የድምጽ ያለ የሚል አስቸጋሪ ዘመን ላይ ሆነን ይህ የሐሳብ ድርቀት አሁን ያለንበት የምግብ ድርቀት ቢሆን ኖሮ አብዛኛው ኢትዮጵያ ህዝብ ገና ድሮ ይሞት ነበር ግን በስጋ ስላልሞትን ባይምሮ ያውነን ለማለት አስቸጋሪ ነው ልክ አሁን ባለንበት የሐሳብ ድርቀት ውስጥ በዛ ሌቭል የምግብ ድርቀት ውስጥ ብንሆን ምን ልንሆን እንደምንችል ማሰብ አስቸጋሪ ነው ከዚህ ጋራ መጀመር እንጂ መጨረስ ተውን ይሄም ተሰርተው የማያልቁ ስራዎቻችን ተጣልተው የማይታረቁ መሪዎቻችን አስተምረው በቂ የማያርጉ ትምህርት ቤቶቻችን ሰርቀው የማይጠረቁ ሌቦቻችን ሃይባ ያጡ ማለት ነው አመንግሪ ምናግራችሁ ነቃም ግሊም የሆነ ፒክቸር እየሰጣችሁ እንደሆነ ይገባኛል ግን ይሄንን እውነት ጫዋነን ደናነን ጎበዝነን ይያልን እንዳናምታታ ሳማሃው ያለንበትን ሁኔታ በመረዳት ይሄንን ሂል ያረግ የሚችል የሐሳብ መልካምነትን ማምጣት እንድንችል ነው ከዚህ ሁኔታ አንጻር እንድንጠይቅም ፈልገው ከግል ባህሪ እስከ ሀገር ባህል ድረስ ዛሬ የት ነው ያለነው ምን ማድረግ እንችላለን? የትኛውም ከተማ የትኛውም ሀገር ሂዱ ምንም አይነት ነገር ስሩ ከዚህ ነገር ማምለጥ አንችልም ምክንያቱም ሐሳብ የማይገባበት ቦታ የለም በሚበላሽበትም ጊዜ ሁሉንም ነገር ነው የሚያበላሽው በሚስተካከልበትም ጊዜ ሁሉንም ስልጣን የሚለው በሐሳብ ይመጣል ምን ነው ለምንድነው ሐሳብ ጥሩ ሐሳብ በቂ ሐሳብ ከፍ ያለ ሐሳብ በሚመጣበት ጊዜ አሁን ያነሳኋቸው ነገሮች ሁሉ እንደገና አድሬስ ማድረግ ይችላል ከዚህ ተነሳ ሁላችንም እንደተ ፈጠርንበትና እንደ ውስጣችን እንዳለው ፓሽን በመንመራበት መንገድ የሐሳብ የበላይነትን በማመን በሐሳብ ከፍታ በማመን መሆን አለበት እንግዲህ እኔ ሁሉ ሰው ሊቀሊቃውንትና እጅግ ከፍ ያለ ሊቅ ይሆናል ብዬ አላምንም ይሄ ታሪክም ማሳየንም በየትኛውም ሀገር በነዳ አይገኝም እንደ ሀገር ያለፈው 50 አመት ብዙ سنሰበክና سنታገል የለውን ነው ለእኩልነት ነው አይደል የብሔር እኩልነት የመደብ እኩልነት የጾታ እኩልነት ግን የተፈጠረው ነገር እኩልነት አይደለም ድንገት ፈጠረን ያገኘነው ነገር እኩያነት ነው ከዚህ ተነሳ አሁን መደባም ሁሉም ሰው እኩያ ነው አሁን እኩልነትና እኩያነት በጣም የተለያየ ነገር ነው በየትኛውም ስልጣኔ ሰውን እኩያ ያረግም ሰዎች የሚበልጣቸውን የሚያከብሩበት በሚበልጡበት ነገር የሚከበሩበትን ስትራክቸር ነው የሚፈጥረው አይደል ለምሳሌ እዚህ ውስጥ ካላችሁ አብዛኞቻችሁ የአይምሮ ሐኪም ካልሆናችሁ እበልጣችኋለሁ ምንም ማድረግ አትችሉ እኩልነት የሚባል ነገር የለም አይደል እንዴ ሙዚቀኞቹ እዚህ ጋር የነበሩት እነ ዴቭ ሲመጡ በሳይካትሪስትነቴ ፒያኖ ይሰጠኝ ብዬ ልንፈራፈር አልችልም አሁን በአጠቃላይ የምናየው ሰዎች ሁሉ እኩያ እንደሆኑ በማሰብ እኩልነትን ከእኩያነት ጋር በማምታታታችን በአሁኑ ሰዓት ሰዎች ያንን ለማፍጠር የሚቻላቸውን ሁሉ ክፋት ለማድረግ አይመለሱም ምክንያቱም ከፍተኛ የሆነ ኢንታይትልመንት ወይም ደግሞ የባለመብትነት ሁኔታ ተፈጥሯል ብዙ በስራ ቤቶች ውስጥ እዚህ በነበርኩም ጊዜ አሁንም በማይበት ጊዜ ሰዎች አይከባበሩም ለምን እኩልነት ግን እየተደረገ ያለው እኩልነት አይደለም እንድነው እኩያነት ነው በወላጅና በልጅ በአስተማሪና በተማሪ በሰሪና በሰሪ በተለያዩ ነገሮች መሃል ሰዎች በስትራክቸር መስራት ስልጣኔ ማለት ስትራክቸር መፍጠር ማለት ነው
ሰው በላቀበት ነገር የሚከበርበት በሜሪት የሚሸለምበት ሰነፍ የሆነ ሰው ደግሞ እታች የሚወርድበት አላ የታችና መሰላል ነው ስልጣኔ ስልጣኔ ሜዳ አይደለም እንጃ መሰላልን ሰራለን ብለን የፈጠርነው ሰኞ ማክሰኞ መስመር ነው ሁሉም ሰው የሚዘልበት ማለት ነው and we have to come out of that በያስባለው ስለዚህ እኛ ለ100 ሚሊዮን ሰው ሚኒመም 10 ሚሊዮን በደንብ መስራት የሚችሉ ሰራተኞች ያስፈልጋሉ የተማሩ ማለት ነው ሌላውን 90 ሚሊዮኑን ማንቀሳቀስ የሚችሉ ለ10 ሚሊዮን ደግሞ የተማሩ ሰዎች 1 ሚሊዮን ቢያንስ ሙሁር ደረጃ የደረሱ ያንን ጉዳይ ማስተር ያደረጉ ሌሎችን ማስተማር የሚችሉ ከመስራት አልፎ ወደ ማስተማር የደረሱ ሰዎች ያስፈልጋሉ ለያንዳንዱ 1 ሚሊዮን ሰው ደግሞ ለነዚህ ሰዎች ደግሞ ቢያንስ 100 ሺህ የሆኑ በዛ ጉዳይ ላይ መፍጠር የሚችሉ አተ PhD level PhD አሁን permanent head damage ነው ይያሉ ሰዎች ያወራሉ ዶክተር ኦፍ ፊሎሶፊ ነው ነገሩ ግን ሰዎች PhD ከያዙ በኋላ ጭንቅላታቸው ላንዴና ለመጨረሻ ጊዜ መማር ስለሚያቆም በአብዛኛው ማለት ነው በዛ ሌቭል የሚፈላሰፉ በስከ ላንድ መተምሚነ ወደ 100 ሺህ ሳህል ያሰኛ አሁን ይሄንን ያህል ሰፊ ነገር ያስፈልጋል ስልጣኔ እንፍጠርካል ከዛ በኋላ ግን መነግራችሁ ነገር ምንድነው ቢያንስ 1000 ሰዎች በብዙ ኤሪያዎች ላይ በዲግሪ የማይለኩ ዲግሪ ሊኖራቸው ይችላል ላይኖራቸው ይችላል የአርት ሰዎች ሊሆኑ ይችላሉ የእምነት ሰዎች ሊሆኑ ይችላሉ የፖለቲካ ሰዎች ሊሆኑ ይችላሉ የስብና ልቀታቸውና የህሊና ግዝፈታቸው ሁሉም ሰው የመጨረሻ ድምጽ አርጎ ሊወስዳቸው የሚገባ የስልጣኔ ተሸካሚ ሰዎች ቢያንስ 1000 ሰው መኖራል የለም አሁን እንግዲህ የለም ስለ አትድፈርበሉኝ ግን በጣም ከባድ ነው ይሄ ኢንቴንሽናሊ የምንፈጥረው ነገር መሆን አለበት አሁን ብዙዎቹ የኛ ሀገር PhDዎች እንዴት ነው የሚፈጠሩት ብላችሁ ብትጠይቁኝ እዚህ ሀገር ከሚሰሩት ውጪ አንድ የአውሮፓ ፕሮፌሰር 10 ሪሰርች መስራት ይፈልጋል የሚሰራቸው ነገሮች በጣም ሃይፐር ስፔሻላይዝ ያደረጉ ሰዎች ናቸው ስኮላርሺፕ ይሰጣናል ብዙዎቹ PhDዎቻችን ኢትዮጵያ ውስጥ ገብተው ምንም አይሰሩ እውነቱን ለመናገር ካስፈለገ ብዙዎቹ ነው ያልኩት ሁሉም አላልኩ እኛ ራሳችን ምን ፈልገውን PhD ከፍለን ካልተማርን በስተቀር PhDዎቹ የከፈለላቸው ሰዎች ንብረት ናቸው ግን አገር በPhD አይመራም አገር በዲግሪ አይመራም አገር የሚመራው በጥበበኛ ሰዎች በአሉበት ኤሪያ ላይ የመጨረሻ ድምጽ በሚሆኑ ሐሳባቸውን ወደ ስብዕናቸው ባዋሃዱ ሰዎች ነው የሚመራው እነሱ ከሐሳባቸው ልትለዩዋቸው አትችሉ ላመኑት ነገር ይሞታሉ እንጂ አብረው ከሱ ጋራ እንደ ሥራ አያዩትም ህይወታቸው ነው ስለዚህ አይነት መሪዎች ግን በአንድ አገር ውስጥ መፈጠር አለባቸው ትልቁ ችግር እንደዚህ አይነት ሰዎች ሲፈጠሩ ምቾት ስለሚነሱን ቶሎ ብለን መግደል ነው የምንፈልገው እነሱ በተለይ መንግስት በተለይ ቤተምነቶች ለመሰላቸው እነዚህ ሰዎች እነቱን ስለሆነ የሚናገሩት ለደሞስ ስለማይኖሩ እነቱን ከመናገር ስለማይመለሱ አብዛኛው ማህበረሰብ የሚያረጋው ከነሱ ከኛ ትውልድ በፊት የነበሩትን እንደነሱ አይነት ሰዎችን ሐውልትና መታሰቢያ ያሳመረን ያሁኖቹን መግደል ነው ብዙ ስራችን ችግሩ አሁን የኛ ዘመን እነዚህ ሰዎች እነማን ናቸው ቀደም እንዳልኳችሁ በዲግሪ አትለኳቸው በገንዘብም አትገዟቸው እንደዚህ አይነት ፒራሚድ ያለው ማህበረሰብ እስካል ተፈጠረ ድረስ ስልጣኔ ይኖራል ብሎ ማሰብ አይቻልም ከዚህ ጋር አብሮ የሚፈጠረው እነዚህ ሰዎች ትልቁ የሚሰሩ ስራ ምንድነው እሱ ገዢ ተረክ የሚባል አለ ወይም ደግሞ ግራንድ ናሬሽን አገርን የሚሸከም ተረክ ይፈጥራሉ አገር ምን ማለት ነው እነዚህ ብዙዎቹ አሁን የግሪክን የሮማን የተለያዩ አገር ስልጣኔዎች ብታዩ ህዝብ ሁሉ የሚያምናቸውና አገር ብሎ የሚያምነው መሬቱን አይደለም መንግስቱንም አይደለም የሚሞተውም ለዛ ነገር አይደለም
ተረካ አለ። ኢትዮጵያ ብለን የምንለውን ነገር ሊስሉ የሚችሉ ሰዎች ናቸው። በጽሁፍ ሊሆን ይችላል፣ በእምነት ሊሆን ይችላል። አሁን እንግዲህ በገዛ እጃችን ያፈራረስነውን ነገር የሚስሉ ሰዎች ያስፈልጋሉ። ከዚህ ከተነሳን ብቻ ነው አፍሪካዊ አስተሳሰብና የመሪነት ሚና ሊኖረን የሚችለው። ዩኒቨርሲቲዎቻችንና ኩባንያዎቻችን የኛን ኪስ ከመሙላት አልፈው አገርንና ዓለምን አክሰስ አድርገው ሀብትና ብልጽግናን ወደ አገር ማምጣት የሚችሉት እንደነዚህ አይነት ሰዎች የሰፈር አስተሳሰብ ሳይሆን በዓለም መድረክ ላይ እኛ ማነን የሚሉ ሰዎች ናቸው። አሁን ጥያቄው ምንድነው? ማሰብን እንደ ስራ የሚቆጥር ባህል መፍጠር አለ። ማሰብ ከባድ ስራ ነው። የሚያስቡ ሰዎችን ማክበር ያለብን። ማሰብ ከሁሉ ነገር ይከብዳል። ምክንያቱም ሐሳብን ከዛኛው ዓለም አምጥቶ ለዚህኛው ዓለም እንዲጠቅም አድርጎ ወደ ቃል መንዝሮ ማምጣት ከባድ ስራ ነው። እንደ ማህበረሰብ፣ እንደ ቤተሰብ፣ እንደ ጓደኛሞችም ለሐሳብ ንቁ መሆን አለብን። ይህንንም ለማድረግ ሐሳብን የምናመላልስባቸውን ልማዶች እንደ ማንበብ፣ መከራከር የመሳሰሉ ሐሳብን የሚያበለጽጉ ነገሮችን መጠቀም ያስፈልጋል። አይ ቲንክ ሌሎቹ ምናልባት በውይይት ላይ አነሳቸዋለሁ። ስለምንነጋገር እግዚአብሔር ይስጥልኝ።